በዛሬ ቪዲዮ ላይ ኮንደንሴሽን ፖሊመራይዜሽን ከሚለው ጀምሮ እናያለን። ኮንደንሴሽን ፖሊመራይዜሽን ኢንቮልቭስ ዘ ኮምቢኔሽን ኦፍ ሞኖመር ሞለኪል ዊዝ ዘ ኤሊሚኔሽን ኦፍ ሲምፕል ሞለኪል ላይክ ወተር። እንደ ውሃ ያሉ ቀላል ሞለኪሎችን ሪሙቭ ወይም ኤሊሚኔት በማድረግ ሞኖመር ዩኒቶቹን የማገናኘት ወይም ኮምባይን የማድረግ ፕሮሰስ ነው ማለት ነው ኮንደንሴሽን ፖሊመራይዜሽን የምንለው። This polymerization is also known as step growth polymerization. እንደዚህ አይነት polymerization step growth polymerization ይባላል ማለት ነው። በባለፈው ጊዜ addition polymerization, chain growth polymerization እንደሆነ አይተናል። በዛሬው ቪዲዮ ደግሞ condensation polymerization, step growth polymerization እንደሆነ አይተናል። In order to produce a condensation polymer, the monomer evolves must have two or more functional groups. condensation polymer ለማዘጋጀት ሞኖመር ዩኒቶቹ የግድ ሁለት ወይንም ከዛ በላይ functional group ሊኖረው ይገባል ማለት ነው። consider what happens when an alcohol with two OH group reacts with a dicarboxylic acid. in this case ester formed still has a reactive group at both end of the molecule. እዚህ ጋር ሁለት OH group ያለውን አልኮል ከዳይ ካርቦክሲሊክ አሲድ ጋር ነው ሪአክት እንዲያደርግ የምናረገው። ከዛን ኢስተር ይፈጠራል። ከኢስተር ከተፈጠረ በኋላ በአልኮሉ መጨረሻ ላይ በዳይ ካርቦክሲሊኩ አሲድ መጨረሻ ላይ አክቲቭ ኢንዶች ይኖራሉ። እሱ እንዴት እንደሆነ እናያለን። ሁለት ኦኤች ግሩፕ ያለው አልኮል ዳይ ሃይድሮክሲል አልኮል ይባላል ወይም እዚህ ጋር እስከ እዚህ ድረስ ያለው አለ። ሌላው ደግሞ ዳይካርቦክሲሊክ አሲድ አለ። ይህ ደግሞ ከዚህ ጀምሮ ያለው ነው። ሁለቱ ሪአክት እንዲያደርጉ ነው የምናደርገው። ቀደምም ብለን ነበር በኮንደንሴሽን ፖሊመራይዜሽን ጊዜ እንደ ውሃ ያሉ ሞለኪውሎች ሪሙቭ ይሆናሉ ብለን ነበር። ስለዚህ ሁለቱ ሪአክት እንዲያደርጉ ስናረግ ከአልኮሉ ሃይድሮጅን ከዳይካርቦክሲሊክ አሲዱ ደግሞ ኦኤች እርስ በርስ ኮምባይን ያደርጉና ወተርን ሰጥተው እንደ ወተር ደግሞ እንደ ባይ ፕሮዳክት ይቀመጣል ማለት ነው። የተቀረው ደግሞ እስከ ኦ ድረስ ያለው እዚህ ጋር ምሮ ይጻፋል። ከካርቦን ደብል ቦንድ ኦክሲጅን ያለው ደግሞ ራሱ ይጻፍና ቀጣጥለን ነው እንጽፈው ማለት ነው። ሌላ ምንም ነገር አንሰራ። እዚህ ጋር ማስተዋል ያለብን ሁልጊዜም ከአልኮሉ ሃይድሮጅንን ነው የምንወስደው፣ ከዳይካርቦክሲሊክ አሲዱ ደግሞ ኦኤችን ነው የምንወስደው ማለት ነው። ይሄ በየትኛውም ሪአክሽን ጊዜ ነው ማለት ነው። አልኮልና አልኮል ከአሲድ ጋር ሪአክት በማያደርጉበት ጊዜ እና ደግሞ አክቲቭ ግሩፕ ይኖራቸዋል ብለን ነበር በሁለቱም። እሱ እንዴት እንደሆነ እናያ። ለምሳሌ የካርቦክሲሊክ አሲድ በዚህ በኩል ከአልኮል ጋር ነበር የተገናኘ፣ አሁንም በዚህ በኩል ደግሞ ከአልኮል ጋር እንዲገናኝ እናደርግ። ኤች ኦ አር ኦ ኤችን በለውና እንዲገናኝ እናደርገው። ምን ብለን ነበር ቅድም? ካርቦክሲሊክ አሲዱ ኦኤችን ከአልኮል ግሩፕ ደግሞ ሃይድሮጅንን ነዋ በመውሰድ ሁለቱ ሪአክት አድርገው ወተር የሚሰጡን። ስለዚህ እዚህ ጋር እንውሰድ፣ እዚህ ጋር ኦኤችን ወሰድን ከማን? ከዳይ ካርቦክሲሊክ አሲዱ። ከዚህ አልኮል ደግሞ ማንን ነው የምንወስደው? ሃይድሮጅንን ብቻ እንወስዳለን። ሃይድሮጅን እና ኦኤች ሲገናኙ ደግሞ ወተርን ፎርም ያደርጉና እሱም እንደ ባይ ፕሮዳክት ይቀመጣል። ከእንደገና ላይ እስከዚህ ያለው እንደገና በዚህ ደግሞ ከዚህ ቀጣይ ያለው ደግሞ ይገጣጠሙና ይቀመጣሉ ማለት ነው። ስለዚህ ይህ ኦኤች እንደ አክቲቭ ኢንድ ያገለግለው አክቲቭ ኢንድ ነው ማለት ነው። በዚህ በኩል የሚያለው ከሌላ ካርቦክሲሊክ አሲድ ጋር ስናገናኘው ከአልኮሉ ምን ብለን ነበር? ሃይድሮጅን ይወሰዳል። ከዳይ ካርቦክሲሊክ አሲዱ ደግሞ ኦኤችን ብቻ እንወስድና ከነገና ሌላ ወተር ፎርም እያደረገን ሁለቱ እየተቀጣጠሉ ፖሊመርን እየሰሩ ይሄዳሉ ማለት ነው። ዘ ሲኦኦኤች ግሩፕ አት ዋን ኢንድ ኦፍ ዘ ኢስተር ሞለኪል ካን ሪአክት ዊዝ አን አዘር አልኮል። እዚህ ጋር ማይተናል በካርቦክሲሊክ አሲዱ ጋር ያለው ይሄኛው ማለት ነው። ይሄኛው ከሌላ አልኮል ግሩፕ ጋር ሪአክት ማድረግ ይችላል ቀደም እንዳልነው። this process continually eventually
ሎንግ ቼን ኦፍ ፖሊመር ኮንቴኒንግ ላርጅ ሜምበር ኦፍ ኢስተር ግሩፕ። እንደዚህ ያለ ፕሮሰስ ወይም እየተቀጣጠለ በሄደ ቁጥር ሎንግ ቼን ያለውን ፖሊመር እናገኝና ትልቅ ነምበር ትልቅ ቁጥር ያለውን ኢስተር እናገኛለን ማለት። ምክንያቱም እየተቀጣጠሉ በመጣ ቁጥር ወተር እንደ ባይ ፕሮዳክት ይቀመጣል፣ ከዛን የምናገኘው ኢስተርን ነው። ስለዚህ ኢስተር ቁጥሩ የበዘ ነው፣ ለም ትልቅ ቁጥር ያለውን ኢስተር እናገኛለን ማለት ነው። ጀነራሊ ዘ ስትራክቸር ኦፍ ፖሊስተር ካን ቢ ፕሬዘንትድ አስ ብሎ ይኛው ሰክሽን ኦፍ ፖሊመር ነው። ማለትም በአክቲቭ ኢንድ ላይ ያሉ ሃይድሮጅኖችን ነው ሪሙቭ ያደረገው ማለት ነው። እዚህ ጋር ከተገናኘ በኋላ ሃይድሮጅኖች አሉት አይደል? እዚህ ጋርም ሃይድሮጅን፣ እዚህ ጋርም ሃይድሮጅን አለ። እነዚህን አክቲቭ ኢንዶችን ሃይድሮጅኖችን ማለት ነው ሪሙቭ ካደረገ በኋላ እዚህ ጋር ሰክሽን ኦፍ ፖሊስተርን አገኘ ማለት ነው። ኤግዛምፕል 6.2 ላይ ፖሊኢታይሊን ቴርፋታሊክ ኦር ዳክሮን ኢዝ ፕሪፔርድ ፍሮም ኢታይሊን ግላይኮል ኤንድ ቴርፋታሊክ አሲድ። ዳክሮን የተሰራው ከኢታይሊን ግላይኮል እና ከቴርፋታሊክ አሲድ ነው። ኤ ላይ ራይት ዘ ስትራክቸራል ፎርሙላ ኦፍ ዘ ኢስተር ዛት ፎርምድ ዌን ዋን ሞል ኦፍ ኢታይሊን ግላይኮል ሪያክትስ ዊዝ ዋን ሞል ኦፍ ቴርፋታሊክ አሲድ። እዚህ ጋር አንድ ሞል ኦፍ ኢታይሊን ግላይኮል ከአንድ ሞል ኦፍ ቴርፋታሊክ አሲድ ጋር ሪያክት አድርጎ ኢስተርን ይሰጠናል። የዚህን ስትራክቸራል ፎርሙላ እንጽፋለን ማለት ነው። ይሄኛው ኢታይሊን ግላይኮል ነው፣ ይህ ደግሞ ቴርፋታሊክ አሲድ ነው። ቅድም እንደተነጋገር ነው ሁለት ሞኖመር ዩኒቶችን ሁለት ማለትም ሁለት የተለያየ ፈንክሽን ያላቸው ሞኖመር ዩኒቶችን እርስ በርስ አድ ስናደረግ ወተርን ኢሊሚኔት እናደረግ እና ከዛን ነው ፖሊመሩ የምናገኘው ብለን ነበር አይደል? ስለዚህ እዚህ ጋር ወተር አለ፣ ኢሊሚኔት ተደርጋለች። ይህ ነው ፖሊመሩ። በተመሳሳይ ደግሞ ከፖሊመሩ ሞኖመሮቹን ለማግኘት ወተርን አድ እናረጋለን ማለት። እዚህ ጋር ባይ ፕሮዳክት ላይ ያለችውን ወተር ወደዚህ አድ እናረጋለን። ስለዚህ ይህ እንዴት እንደሆነ እናያ። ከአልኮል ግሩፑ ሃይድሮጅንን ብቻ፣ ከአሲዱ ግሩፕ ደግሞ ወይም ከቴርፋታሊክ አሲዱ ደግሞ ኦኤችን እንወስደለን። ሃይድሮጅን ሲደመር ኦኤች ወተርን ይሰጡናል። ወተር እንደ ባይ ፕሮዳክት ይቀመጣል። የተቀሩት ደግሞ እስከዚህ ድረስ ያለው እስከ ኦክሲጅን ይኸው፣ ከዚህ መልስ ያለው ደግሞ ይኸው። ስለዚህ ገጣጥመን ነው የምናስቀምጠው ማለት ነው። ከዛ በኋላ ያለውን ቢሌ ደግሞ ድራው ሴክሽን ኦፍ ፖሊኢታይሊን ቴርፋታሊት ይለናል። ሴክሽኑን ነው የምንፈልገው። እዚህ ጋር ሴክሽኑን ስንፈልግ አክቲቭ ኢንዶቹን ሪሙቭ ማድረግ ይጠበቅብናል። ቅድምን ብለን ነበር ከአልኮሆሉ አክቲቭ ግሩፑ ሃይድሮጅን ነው አይደል? ሃይድሮጅን ከአሲዱ ደግሞ ኦኤች ነው። ስለዚህ ከአልኮሉ ሃይድሮጅንን ኢሊሚኔት እናደርጋለን፣ ከአልኮል ግሩፑ ደግሞ ኦኤችን ሪሙቭ እናደርጋለን። ሪሙቭ ካደረግን በኋላ ይህን የምናገኘውን ስትራክቸር እናገኛለን ማለት ነው። ማለትም ይሄ ራሱ አለ፣ ከእንደገና ላይ ከኦክሲጅን ጀምሮ ያለውን እዚህ ላይ መቀጠል ነው ማለት ነው። ስንቀጥል ማለትም ከኦክሲጅን እስከዚህ ድረስ ይኸው፣ ይሄኛውን ስናይ ሃይድሮጅንን እና ሃይድሮጅንንም ብቻ አይደለም ኢሊሚኔት ያደረግነው፣ ከአልኮሉ ሃይድሮጅንን ልክ ነው። ነገር ግን ከካርቦክሲሊክ አሲዱ ሃይድሮጅንን አይደለም ኢሊሚኔት ያደረግነው፣ ኦኤችን ነው። ኦክሲጅንም አለበት ከዚህ ግሩፕ ላይ ኢሊሚኔት ወይም ሪሙቭ ያደረግነው። እንዴት ሆነ? ከዚህ ሃይድሮጅንን ኢሊሚኔት አደረግን፣ ከዚህ ደግሞ ኦኤችን ኢሊሚኔት አደረግን አይደል? ከኦክሲጅን እስከዚህ ድረስ ያለው ይሆንና ከእንደገና ላይ እየተደጋገመ አለ ፖሊመር ሞኖመር ዩኒት አይደል? እየተደጋገመ ፖሊመርም ይሰጣል። ስለዚህ አሁንም ይሄ ራሱ እዚህ ጋር እንደግመዋለን ማለት ነው። ከእንደገና እያለ ራሱ ነው የሚደጋገሙ አክቲቭ ኢንዶቹ ከአልኮሉ ሃይድሮጅንን ከአሲዱ ደግሞ ኦኤችን ነው ኢሊሚኔት የምናደርገው፣ ሃይድሮጅንን ብቻ አይደለም ማለት ነው። ኤክሰርሳይዝ 6.2 ላይ አንደኛ ጥያቄ ድራው ዘ ስትራክቸር ኦፍ ሞኖመር ዛት ውድ ቢ ዩዝድ ቱ ሜክ ዘ ፎሎዊንግ ፖሊመር። ይህኛውን ፖሊመር የሰሩልንን ሞኖመሮች ዩኒቶቹ ማለት ነው እነሱን እንፈልጋለን። በመጀመሪያ ይህ ሴክሽን ነው፣ የፖሊመሩ ሴክሽን ነው። ስለዚህ ሴክሽኖቹ ላይ ምን ብለን ነበር ቅድም? አክቲቭ ኢንዶቹን አይደለ ሪሙቭ ያደረግ ነው። ስለዚህ በአልኮል
አሲዱ ግሩፕ ላይ ኦኤችን አድ እናረጋለን። በአልኮሉ ደግሞ ሃይድሮጅንን ብቻ አድ እናረጋለን። ይህ ኦኤች እና ሃይድሮጅን አክቲቭ ኢንዶች ነበሩ። እዛ አሁን አደረግነባቸው። ቀደም ኢሊሚኔት ነበር ያደረግነው ሰክሽኑን ለመጻፍ፣ አሁን ደግሞ አደረግናቸው። አድ ካረግን በኋላ ቀደም ደግሞ ምን ብለን ነበር? ከሁለት ሞኖመሮች ፖሊመርን ለመስራት ወተርን ሪሙቭ እናረጋለን ብለን ነበር። አሁን ደግሞ ከፖሊመሩ ሞኖመርን ለመስራት ወተርን አድ ማድረግ የግድ ይጠበቅብናል ማለት ነው። ስለዚህ እዚች ላይ በዚች መሃል ላይ ወተርን አድ እናደርጋለን ማለት ነው። ኤች ቱ ኤች ቱ ማለት ኦክስማን ነው። ሃይድሮጅን ሲደመር ኦኤች ነው። ሃይድሮጅንን እቺ ሃይድሮጅን ለዚህ ግሩፕ፣ ይህን ኦኤች ደግሞ ለዚህ ግሩፕ እናረግና ሞኖመር ዩኒቶቹን እናገኛለን። ሞኖመሮቹን ዩኒቶችን ስናገኝ ግን ይሄኛው ሞኖመር ዩኒት ቴርፋታሊክ አሲድ የቅድሙን ማለት ነው። ይህ ደግሞ ኢታይሊን ግላይኮልን እናገኛለን ማለት ነው። እዚህ ጋር ያለው ማለት ነው። እኛ የተሰጠን ይሄ ነበረ። እስከዚህ ድረስ ያለው ተሰጠን በዚህ ኤክሰርሳይዝ ላይ ማለት ነው። ከዛ ከዚህ ከተሰጠን ውስጥ እኛ ምን አረግን? አክቲቭ ኢንዶችን አልነበር ቅድም ከዚህ ካገኘነው ላይ ሰክሽኑን ለማግኘት አክቲቭ ኢንዶችን ሃይድሮጅንን እና ኦኤችን አልነበር ሪሙቭ ያደረግነው። ስለዚህ አሁን ደግሞ ኦኤችን እና ሃይድሮጅንን አደረግን። አድ ስናረግ ወደዚህ ፎርም እንመለሳለን። አድ ካረግን በኋላ መጀመሪያ ላይ ደግሞ ምን አድርገን ነበር? ወተርን ሪሙቭ አድርገን ነበር። ወተር ሪሙቭን ያደረግነውን አሁን ደግሞ አድ እናደርጋለን። ወተርን አድ ስናደርግ ይህንና ይህን ፎርም እናደርጋለን። እዚህ ጋር ወተር አለ፣ ገና ሪሙቭ አልሆነም። ሪሙቭ ከሆነ በኋላ እንደ ባይ ፕሮዳክት ይቀመጣል ማለት ነው። እንዲህ በቀላሉ ፖሊመር ተሰጥቶን ሞኖመር ዩኒቱን መፈለግ እንችላለን። ቢሌ ደግሞ አሁንም እዚህ ጋር ፖሊመር ተሰጥቶናል። ሞኖመር ዩኒቱን ነው የምንፈልገው። ይህ ከየሚለየው ይህ ኮፖሊመር ነው፣ ይህ ደግሞ ሆሞፖሊመር ነው። ሆሞፖሊመር ምን ማለት ነው? ከአንድ አይነት የሞኖመር ዩኒት የተሰራ ፖሊመር ነው። ስለዚህ በሆሞፖሊመር ጊዜ ደግሞ እንደምንጠቀመው ሁሉም ሞኖመሮች አንድ አይነት ስለሆኑ የተደጋገመውን ዩኒት እንለያለን። ስለዚህ በዚህ ውስጥ የተደጋገመው ዩኒት ይሄኛው ነው። በዚህ ዩኒት የተደጋገመውን ዩኒት ካገኘን በኋላ ወደ ሞኖመር ስንመልሰው ሲንግል ቦንድ የነበረው በፖሊመር ጊዜ ወደ ደብል ቦንድ እናደርግና እኚህን በዳርና ዳር ያሉትን ሲንግል ቦንዶች ሪሙቭ እናደርጋለን ማለት ነው። ስለዚህ ካርበን ደብል ቦንድ ካርበን ከታች ክሎሪን ክሎሪን በዚህ ጋ ሃይድሮጅን ይህ ነው ማለት ነው የሞኖመር ዩኒቱ። በዚህ ጋም በተመሳሳይ መልኩ አክቲቭ ኢንዶቹን በዚህ በኩል ኦኤች እናረጋለን፣ በዚህ በኩል ሃይድሮጅንን እናረጋለን። መሀል ላይ ደግሞ በዚህ በኩል ሃይድሮጅንን በዚህ ጋር ደግሞ ኦኤችን አድ እናረጋለን ማለት ነው። ከዛ የሞኖመር ዩኒቶቹ ደግሞ ስንጽፍ ማለት ነው እዚህ ጋር ሃይድሮጅን አለች ኤን ኤች ቱ ካርበን ኤች ቱ ሲኦኦኤች እስከዚህ ድረስ ያለው ማለት ነው። ይህኛው ይሆናል ማለት ነው ሞለኪሉ፣ ይህ ሞኖመሩ። 6.3 ደግሞ ሲንተቲክ ፖሊመር፣ 6.3.1 ደግሞ አዲሽን ፖሊመር ሲለናል። በመጀመሪያ ላይ ፖሊታይሊን እናገኛለን። ፖሊታይሊን ኢዝ ኤ ፖሊመር ሜድ ባይ ዘ አዲሽን ፖሊመር አዲሽን ኦፍ ኢታይሊን። ፖሊታይሊን ፖሊመር ሲሆን የተሰራው ደግሞ ከኢታይሊን ነው፣ በአዲሽን ፖሊመር አዲሽን ፕሮሰስ። ኢታይሊን ወይም ኢቲን ባይፓክ ኔሙ ይሄኛው ነው። ወደ ፖሊታይሊን ነው የተቀየረ ወይም የሚቀየረው። ደብል ቦንድ እንደተነጋገርነው ደብል ቦንድ ከነበረ በሞኖመር ጊዜ ወደ ፖሊመር ሲቀየር ሲንግል ቦንድ ነው የሚቀየሩት በካታሊስት አማካኝነት ነው። ይህ ኤን የሚያሳየን ደግሞ ላርጅ ነምበር ነው፣ ብዙ ቁጥር ያለው ሞኖመር ነው ወደ ፖሊመርነት የሚቀየረው ማለት ነው። ፖሊታይሊን ሃዝ ኖ ቴስት ኦር ኦደር
and is lightweight. ፖሊታይሊን ሽታ ማነው ጣም የለውም ሽታ የለውም እና ደግሞ ክብደቱም እስከዚህም ነው ወይም አይከብድም no toxic and relatively cheap መርዛማ አይደለም እና ቀላል ማለትም ርካሽ ነው ከሌሎች አንጻር some of its primarily used are in making squeeze boots plastic wrapping garment bag trash bag and electrical insulation nadin ala madreg yitakmal polyethylene trash bag mibal yenyo no ye trash bag ye polyethylene trash bag ye minedaw no ye demo wash bottle wem squeeze bottle yemnelo no ye demo polyethylene tube electrical insulation ያገለግላል polypropylene the monomer of polypropylene is propene or propylene polypropylene የተሰራበት monomer propene ወይም propyrene ነው it is produced by the addition polymerization of propylene polypropylene የተሰራው propylene addition polymerize ከሆነ በኋላ ነው ይህ ነው እንግዲህ propylene or propene የምንለው ባይፓክ ኒም ብቻዬን የምተሰየው ከእንደገና ላርጅ ነበር ነበር ካታሊስት አማካኝነትም ይቀየረው እና ደግሞ ይህ polypropylene ነው የምናገኘው ማለት ነው polypropylene is stronger than polyethylene polypropylene ከpolyethylene አንጻር ጠንካራ ነው ወይም strong ነው it is used for making food container that has safely can be washed in dishwater ይህኛው ደግሞ እንደ ፉድ ኮንቴይነር ያገለግላል እንደ ምሳቃ የሚያገለግል ሲሆን እሱም ለመታጠብ በጣም ቀላል ስለሆነ ነው it can also used for making rope finishing nets carpets and bottles ይህ እንደ ገመዶች እንደ ምንጣፍ እንደ ቦትል ምንድነው የውሃ ማስቀመጫ እንደ ሃይላንዶች ማለት ነው ሃይላንድ ሳይሆን የውሃ ማስቀመጫ ወይም ቦትል ውሃቃ የምንለው ማለት ነው እንደነሱ ያሉትን ለማስቀመጥ ይረዳል ማለት ነው ወይ እዚጋ polypropylene rope ወይም ገመድ polypropylene carpet ምንጣፉ ነው እዚጋ ይሄ ደግሞ bottles polyvinyl chloride or pvc ነው የምናገኘው በሶስተኛ ደረጃነት polyvinyl chloride is the third most widely produced plastic after polyethylene and polypropylene polyvinyl chloride or pvc polyethylenና polypropylenን በመከተል በሶስተኛነት ደረጃ ተቀምጧል ማለት ነው ፕላስቲክን ፕሮዱስ በማድረግ it is commonly used for making pipe and the pipe ማለትም ቱቦ ማለት ነው እኚ ለማስራት እንደ ቱቦ leather like material shoes ጫማዎችን raincoat የዝናብ ልብሶችን aprons wallpaper floor lights እኛ ማለት ነው እና ፎኖግራፍ ሪኮርዶችን ለመስራት ይጠቅማሉ PVC ፓይፕ የምንለው ይኛው ነው ወይም የPVC ቱቦም በገበያ ውስጥ በጣም ብዙ አለ PVC ፍሎር ላይት የምንለው ደግሞ ይኛው ነው PVC ሬንኮት PVC ዝናብ ልብስ የምንለው ደግሞ ይኛው ነው ኤክሰርሳይዝ 6.3 ላይ እሺ አራተኛ ላይ የምናገኘው ደግሞ polyethylene methacrylate or perspex ነው polyethylene methacrylate ወይም PMMA ይሄ ሲያጠር ነው is sold under the trade name of lucite or plexiglass በንግድ ደግሞ lucite ወይም plexiglass በመባል ይታወቃል ማለት ነው it is prepared by the polymerization of methyl methacrylate ይሄ የሚዘጋጀው ደግሞ methyl methacrylate polymerized ሲሆን ነው ይሄ ነው እንግዲህ methyl methacrylate ይሄኛው በካታሊስት አማካኝነት ወደ polymethyl methacrylate ወይንም በነግድ ስማቸው lucite ወይንም plexiglass የሚባለው ነው structureው አንድ አይነት ነው ብቻ ይሄ carbon double bond ወደ carbon single bond ተቀይሯል note that acrylic acid is a common name of two propanoic acid
ወይንም ይሄኛ ማለት ነው። ክራይሊክ አሲድ ለቱ ፕሮፓኖይክ አሲድ ኮመን ኔም ነው ማለት ነው። PMMA is lightweight glass like polymer used as a glass substitute. PMMA ከብደት የሌለው ግላስ መሰል ነገር ሲሆን እሱም መስታወትን ወይም ግላስን ሰብስቲቱት ለማድረግ ወይንም ለመተካት ያገለግላል። ፎር ኤግዛምፕል ኢን ኤርፕሌን ዊንዶ ዊንዶስ ኤንድ ስትሪት ላይን። እዚህ ጋር ደግሞ ስትሪት ላይን እዚህ ጋር የአይሮፕላን መስታወቶችን በግላስ ከማድረግ ይልቅ ወደ ፒኤምኤምኤ መቀየር ማለትም ክብደት አለው አንድ ደግሞ የመሰበር እድላቸው ዝቅ ስለሚል የአይሮፕላን መስታወቶችን ለመቀየር ያገለግላሉ ማለት ነው። ግላስን በእነዚህ ነገሮች በመተካት ላይ ይገኛሉ። ድጋርም የመንገድ መብራቶች ለዛው ጥቅም ያገለግላሉ ማለት ነው። ፖሊቴትራፍሎሮኢታይሊን አምስተኛው ማለት ነው። PTFE or Teflon. Teflon is prepared by the addition polymerization of tetrafluoroethylene. Teflon የሚዘጋጀው tetrafluoroethylene polymerized ከሆነ በኋላ ነው ማለት ነው። በአዲሽን tetrafluoroethylene ዲጋ ምን ነው ወደ polytetrafluoroethylene ይቀየራል። ይሄን ደግሞ መታሳየው large number መሆኑን ነው ማለት ነው። Teflon has a good resistance to chemical attack and it can be used at any temperature between negative 73 degrees Celsius and 260 degrees Celsius with no effect on its property. Teflon chemical attack-ochen resist madrag ichilal betru huneta ana demo ka negative 73 እስከ 260 ዲግሪ ሴልሲየስ ጊዜ ምንም ኢፌክት አይኖረውም ማለት ነው በሱ ፕሮፐርቲ ላይ ማለት ነው። ኢት ኦልሶ ሃድ ኤ ቬሪ ሎ ኮፊሽንት ፍሪክሽን which makes a waxy or slippy to touch. በጣም ትንሽ የሆነ ኮፊሽንት ፍሪክሽን ስላለው የሚያሟልጭና በጣም ለስላሳ ነው ማለት ነው። as a result it is particularly suited to application in food preparation. እንዲ ስለሆነ እንግዲህ በጣም የሚያሟልጭና ለስላሳ ስለሆነ በfood preparation ወይ በምግብ ዝግጅት ጊዜ በጣም ተስማሚ ሆኗል ማለት ነው። for example bread dough does not stick to a teflon coated surface. ዳቦ በመንጋገርበት ጊዜ መጋገሪያችን በteflon coated surface ከሆነ ማለት ነው ዳቦ አይጣበቅም ይህንም አይዝብንም ማለት ነው። Teflon is used for coating cooking utensils and for making electrical insulation. Teflon እንትኖችን ማብሰያ እቃዎችን ኮት ለማድረግ እና electrical insulationዎችን ለማስራት ያገለግላል። ይህኛው በቴፍሎን ኮትድ ወይም በቴፍሎን የተሸፈነ ዲሽ ነው መጋገሪያም ብለው። እዚህ ጋር ደግሞ ፕላስተር አለ ቴፍሎን ለelectrical insulation ስለሚያገለግል። ሌላው ደግሞ ፖሊስትሪን ነው። ፖሊስትሪን is produced by the addition polymerization of styrene. ፖሊስትሪን የሚዘጋጀው ከስትሪን ከተባለው ሞኖመር ነው። ይህ ፖሊስትሪን እንግዲህ ሆሞ ፖሊመር ነው ምክንያቱም ከስትሪን ብቻ ነው የሚሰራው ማለት ነው። it is one of the most widely used polymer. ይህ ፖሊስትሪን በስፋት ከምንጠቀምባቸው ፖሊመሮች አንዱ ነው። for example it is used for making packing material especially for impact absorbent. እኛ ደግሞ ለሚታሸጉ እቃዎች it other uses includes preparing cd and dvd cases. cd እና dvd ለማዘጋጀትም ያስፈልገናል። toys flower pots and architectural ሞዴሎችን ለማዘጋጀት ይጠቅመናል ማለት ነው። ሲጋር ኢንተርኔት ለማሸግ ነው ዲጋራውን ይጠቀምንበት ያለው። ካፕ ወይም ሲኒ ትኛዋናት ሲኒ እንግዲህ ትኛዋ ነገር ሲኒ ናት። ይሄ ደግሞ የምናሸግበት ማቴሪያል ነው ወይም ፖሊስትሪን ነው ማለት ነው። እዚጋ የሲዲ ማስቀመጫ ነው የምናገኘው። እዚጋ ደግሞ የአርክቴክቸራል ሞዴሉን ነው ቢልድ የተደረገው በፖሊስትሪን በመጠቀም ነው ይሄን
አርክቴክት ይህን ፖሊስትሪን በመጠቀም ነው ይህን አርክቴክቸራል ሞዴሉን የሰራ ነው ማለት ነው። 6.7 ላይ ሳም ፖሊስትሪን ማቴሪያል የፖሊስትሪን ማቴሪያሎችን ነው የሚያሳየን ማለት ነው በዚህ ፊገር ላይ። 6.3.2 ላይ ደግሞ ኮንደንሴሽን ፖሊመርስ ይለናል። ይህን ደግሞ በቀጣይ ቪዲዮ በቀጣይ ቪዲዮ ደግሞ ኮንደንሴሽን ፖሊመርስ ከሚለው ጀምሮ እናያለን።